ይህ የእማማ ሚዲያ ነው። ራእያችን የተዋህዶ ሃይማኖታችንን ማስፋፋት ቤተ ክርስቲያናችንንም መጠበቅ ነው። በቀጥታ የምወስዳችሁ ወደ መምህር ገብረ መስቀል ኃይለ መስቀል ይሆናል ማለት ነው። እሳቸው ሰፊውን ጊዜ ወስደው ቃለ እግዚአብሔር ያስተምሩናል ማለት የሚገባቸውንም ነገር ስለሚሉልን በቀጥታ ወደ እርሳቸው ወስዳቸዋለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበሩ አባታችን መላከ ሰላም አባ ገብረ ስላሴ ትርፌ የዚህ ታላቅ ጥንታዊና ታሪካዊ ቤተክርስቲያን ዋና አስተዳዳሪ፣ የተከበራችሁ ከሩቅም ከቅርብም በእግዚአብሔር ፈቃድና ቸርነት በዚህ ስፍራ የተገኛችሁ የእግዚአብሔር ልጆች እንደምን ከረማችሁ? የዛሬው የትምህርታችን ርዕስ የሚሆነው ወላጅ እንደሌላቸው ልጆች አልተዋችሁም፣ አማኑኤል ወላጅ እንደሌላቸው ልጆች አልተዋችሁም ይላቸዋል። ደስ ይበላችሁ፣ እግዚአብሔር የተመሰገነ ይሁን። የዮሐንስ ወንጌል ምዕራፍ 14 ቁጥር 18 ላይ የምታገኙት ኃይለ ቃል ነው። እንግዲህ ወላጅ እንደሌላቸው ልጆች አልተዋችሁም ያለን ቅዱስ አማኑኤል ምስጋና ይድረሰው፣ አመስግኖት፣ እግዚአብሔር የተመሰገነ ይሁን። እናቶቼ፣ አባቶቼና እህቶቼ፣ ወንድሞቼ፣ እግዚአብሔር አምላካችን እንግዲህ ወላጅ እንደሌላቸው ልጆች ያልተወን የሰበሰበን ምሕረቱንና ቸርነቱን የሰጠን መድኃኔ ዓለም ይክበር ይመስገን፣ አመስግኑት፣ እግዚአብሔር የተመሰገነ ይሁን። አዎ እንግዲህ ልብ በሉ፣ አባትና ልጅ ሲለያዩ ረሃብ ይመጣል። እናትና ልጅ ሲለያዩ ረሃብ ይመጣል። ስደት ይመጣል። መከራ ይመጣል። ችግር ይመጣል። አባታችን ማን ነው? እስቲ ንገሩኝ። አባታችን ማን ነው? እግዚአብሔር ነው። እኛ አባታችን እግዚአብሔር ነው። እናታችንስ ማን ናት? ድንግል ማርያም። ክብር ለመድኃኔዓለም ይሁን። እናት አባት እንደሌላቸው ልጆች አልተዋችሁም። እናት አባት የሌላቸው ልጆች ብዙ ናቸው። እኔና እናንተ ግን እናትና አባት አለን። ደስ ይበላችሁ፣ እግዚአብሔር የተመሰገነ። ሶስተኛው ወላጅ እናት አባትን አክብር ማለት ነው። ክብር ለመድኃኔዓለም ይሁን። ይሄ በአስርቱ ትእዛዝ ተጽፏል። አዎ ተጽፏል። እናት አባቱን የማያከብር ይሙት። አዎ ይሙት ነው የሚለው። እናት አባቱን የማያከብር ማለት እግዚአብሔርን የማያውቅ ማለት ነው። አዎ አባት እናት የሌላቸው የባዘኑ የገሃነም እራቶች ናቸው ማለት ነው። አዎ እናት አባት እንደሌላቸው ልጆች አልተዋችሁም አለ ቅዱስ አማኑኤል። ክብር ለመድኃኔዓለም ይሁን። እናት አባት እንደሌላቸው ምክንያቱ ምንድን ነው ያላችሁ እንደው እነሆ አዳምና ሔዋን አባታቸው እግዚአብሔር ነበር። በመልኩ ፈጠራቸው፣ ከፍ አደረጋቸው፣ አከበራቸው። ኦሪት ዘፍጥረት ምዕራፍ 1 ቁጥር 26 ሰውን እግዚአብሔር በመልኩ ፈጠረው ይላል። በምኑ ፈጠረው? ሰው ማንን ይመስላል? እንዴት ያለ ክብር ነው ያሰጠ እግዚአብሔር የተመሰገነ። ሰውን በመልኩ ፈጠረው፣ ባሪያው አዘጋጀው። አያችሁ፣ ከጭቃ ፈጠረው፣ እስትንፋስ አሳደረበት፣ ሰውን አከበረው ይላል። ሰውን አከበረው፣ እሱን የሚመስል አደረገው። እሱን የሚመስል እግዚአብሔርን ሰው እንዲመስል አደረገው። ምናልባት እዚህ ጋር ቆመን አንዱ ረጅም፣ አንዱ አጭር፣ አንዱ ድሃ፣ አንዱ ሀብታም፣ አንዱ ቀይ፣ አንዱ ጥቁር ልንሆን እንችላለን።
ውስጣችን ያለችው እግዚአብሔር ያስቀመጣት ነፍስ ግን አንድ አይነት መልክ ነው ያላት። ክብር ለመድኃኔዓለም ይሁን። አንድ አይነት ውበት ነው ያላት። አያችሁ፣ አሁን እኛ የምናይበት አይን አይደለም የእግዚአብሔር አይን፣ የምንሰማበት ጆሮ አይደለም የእግዚአብሔር ጆሮ። አዎ፣ ውስጣዊ አይን አለ፣ ውስጣዊ ጆሮ አለ፣ ውስጣዊ አእምሮ አለ፣ ውስጣዊ እግዚአብሔርን ሊያይ የሚችል አለ። ክብር ለመድኃኔዓለም ይሁን። ውስጣዊው ያችናት አይን የምንላት፣ ያችናት ውበት የምንላት፣ ያ በውስጥ ያለው እግዚአብሔር አሳምሮ የፈጠራት፣ እግዚአብሔር በሰው ውስጥ በዚህ ስጋ ላይ ያስቀመጣት ያቺ ነፍስ ሁላችን እኩል አድርጋ ታስቀምጠናለች። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። ይህንን ደግሞ ለማረጋገጥ ስትፈልጉ የሐዋርያ ሥራ ምዕራፍ 2 ቁጥር 1 ጀምራችሁ አንብቡት። አንዲትም ነፍስ በል ውስጥ ይውላችሁ፣ አንዲትም ስጋ፣ አንዲትም ነፍስ ነበራቸው ይላል። ስጋቸው አንድ አይነት፣ ነፍሳቸው አንድ አይነት፣ በውስጣቸው የተሞላው አንዲት ነፍስ ነበራቸው ይላል። የኔና የናንተ የኦርቶዶክስ ተዋህዶ ልጆች ነፍሳችን አንዲት ናት። ክብር ለመድኃኔዓለም ይሁን። ሕይወታችን አንዲት ናት። ያንዱ የእግዚአብሔር ልጆች ነን። ደስ ይበላችሁ። እግዚአብሔር ይመስገን። ስለዚህም እኔና እናንተ አሁን እንግዲህ ልብ በሉ፣ እግዚአብሔር በመልኩ ፈጥሮ አገር ሰጥቶ ቤት ሰርቶ፣ አዎ ጠዋትና ማታ እንደ መላእክት ቅዱስ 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 እግዚአብሔር ጸባዖት ፍጹም ሙሉ ሰማያት ወምድረ ቅድሳተ ስብሐት ይቀያል እንድናመሰግነው በፊቱ በኤደን ገነት አስቀመጠን ነው የሚለው። ቤት አስቀመጠን በምስራቅ በኩል በፀሐይ መውጫ። አዎ ጨለማው ሲወገድ ነው፣ ጨለማው ሲወገድ በምስራቅ ብርሃን ይወጣል፣ ፀሐይ ይወጣል። እኛም መኖሪያችን ሕይወታችን በፀሐይ መውጫ በምስራቅ በኩል ነው። ስለዚህም በምስራቅ በኤደን ገነት በምስራቅ በኩል አዳምና ሔዋንን ብርሃን አልብሶ ብርሃን አጎናጽፎ አዎ አኖራቸው ይላል። ክብር ለመድኃኔዓለም ይሁን። ብርሃን የለበሱ ብርሃን የተጎናጸፉ አዳምና ሔዋን እግዚአብሔርን ብቻ የሚያዩ እግዚአብሔርን ብቻ የሚያዳምጡ ከእግዚአብሔር ጋር ብቻ የሚኖሩ የከበሩ። አዎ ሔዋን የሴት ጾታ እንደሆነች ሳያውቃት፣ አዳም የወንድ ጾታ እንደሆነ ሳታውቀው በብርሃን መጎናጸፊያ ተጎናጽፎ በኤደን ገነት 7 ዓመት ኖሩ። ክብር ለመድኃኔዓለም ይሁን። 7 ዓመት አዎ። ለዚህ ነው አሁን እስከ 7 ዓመት ያሉ ሕፃናት የማይጾሙ የማይጸልዩ የማይሰግዱ አዎ ዕዳ በደል የሌለባቸው የታጠበ ብርጭቆ ሆነው እስከ 7 ዓመት የሚኖሩ ከሰባት ዓመት በኋላ ግን እናት አባቶቻቸው ጾም፣ ጸሎት፣ ስርዓት ያስተምሯቸዋል። እስከዛ ድረስ ግን 7 ዓመት ነፃ ናቸው። አዳምና ሔዋንም 7 ዓመት ልጅነታቸው ተረጋግጦ የእግዚአብሔር አባትነት አዎ የእግዚአብሔር አባትነት የአዳምና ሔዋን ልጅነት ተረጋግጦ በገነት በብርሃን ቦታ ከእግዚአብሔር ጋር ገነትን እየጠበቁ እያመቻቹ አዎ በዛ ደስ ብሏቸው ሲኖሩ ጠላት ገባና ከአባታቸው ከእግዚአብሔር ጋር አጣላቸው። ወገኔ ዛሬም ከእግዚአብሔር ጋር እንዳትጣሉ ከጨለማ ወደ ብርሃን መሄድ ያስፈልጋችኋል። ጨለማው የኃጢአት ባርነት ነው። ከዚህ ከጨለማው ባርነት ካልወጣችሁ ይህንን የብርሃን መመላለሻ አዎ አታገኙት፣ የእግዚአብሔርን ፊት አታዩት። ከዚህ ከኃጢአት ማዕበል መውጣት ያስፈልጋል። አዎ የኃጢአቱ ማዕበል አዎ የኃጢአቱ ማዕበል ተጽፏል። ገላትያ 5:16 ላይ የኃጢአቱ ማዕበል የጨለማው ማዕበል ሰዎችን ወስዶ ጎርፉ ወደ ሲኦል የሚከትበት አዎ ጎርፉ ተጽፏል። ቅዱስ ጳውሎስ ጽፎ አስቀምጦታል። አዎ አዳምንና ሔዋንን የወሰደው ጎርፍ፣ ከእግዚአብሔር ፊት ያጠፋው ጎርፍ፣ በነበልባል ሰይፍ እንዲጠበቅ ያደረገበት ጎርፍ፣
ያ ጣላታችን ዛሬም አልተኛም ወገኔ ዛሬም አይተኛም እነሆ እንዲህ ይላል በሰማይ ሰልፍ ሆነ መላእክቱም ባሉ ከዘንዶ ጋር ተዋጉ እነሆ ዘንዶም በቅዱስ ሚካኤል መሪነት ተሸነፈ ወደ ምድርም ተጣለ ይላል ክብር ለመድኃኒዓለም ይሁን ራእይ ዮሐንስ 12 ቁጥር 7 እነሆ ወደ ምድር የተጣለው በቅዱስ ሚካኤል መሪነት የተሸነፈው ዘንዶ ዛሬ ይላል የወንድሞች ከሳሽ ነው ይላል የእህቶቻችን ከሳሽ የወንድሞቻችን ከሳሽ የአባቶቻችን ከሳሽ አዎ እሱ ከሳሽ ነው የሰው ሁሉ ጠላት ማን ነው ዲያብሎስ ሰይጣን ዲያብሎስ ወደ ምድር ተጣለ የወንድሞች ከሳሽ ሆነ ሌሊትና ቀን ይጽፋል ዛሬ ብዙ ሰዎችን እንስሳ አድርጓል ወገኔ ከሰው ግብር ወደ እንስሳ ግብር እንዲለወጡ ያደረጋቸው ይህ ከሳሻችን ነው ይህንን የግብር አባት ዲያብሎስ በዮሐንስ ወንጌል ምዕራፍ 8 ቁጥር 44 ላይ ታገኙታላችሁ እንዲህ ይለዋል አቡሃላ ሐሰት የሐሰተኞች አባታቸው የግብር አባታቸው ዲያብሎስ ነው ይላል ኃጢአት የሚያሰራቸው ጽድቅን የሚያስጠላቸው ክፉ ነገር የሚያስወድዳቸው አሁን ክፉ ነገር የሚወዱ ሰዎች ያንን የብርሃን አምላክ አያዩትም የጨለማው አበጋዝ ያስቀድሞ ነፍሰ ገዳይ የሆነው አዎ ከራሱ ሐሰት የሚናገረው ከራሱ ትብትብ ሸክም የሚያሸክም ከራሱ የሰው ጠላት የሆነው የማይተኛ የማይንቀላፋው ጡረታ የማይወጣው የማይደክመው ሁልጊዜ ከሳሽ የሆነ ከክስ ያወጣችሁ እግዚአብሔር ሁልጊዜ ከሳሽ የሆነው እሱ የሚያሰራው 16 ኃጢአት አለ ቁጠሩ አሁን የምንቆጥረው ኃጢአት ነው ክፉ ስራ ነው የምንቆጥረው ምን አልባ ጽድቅ እንዳይመስላችሁ ይሄ ጽድቅ አይደለም ጽድቃችንን እግዚአብሔር ይቆጥረው እኛ ግን ኃጢአታችንን እንቆጥራለን ዝሙት እርኩሰት መዳራት ጣዖት ማምለክ ሟርት ጥል ክርክር ቅንዓት ቁጣ መላየት መናፍቅነት ምቀኝነት መግደል ስካር ዘፋኝነት አድመኝነት እዩላችሁ ይቺን የሰራችሁ ፈጥናችሁ ንስሐ ግቡ ሰውንና እግዚአብሔርን የሚያጣለው ከድንግል ማርያም ፍቅር የሚለየው ይሄ ነው 16 የሞት ጣር ናቸው እነሆ የሞት ጣር ያዘኝ ይላል አዎ ልብ አምላክ ዳዊት እነሆ የሞት ጣር ያዘኝ በሞት ጣር ተከበብኩ ይላል ስለዚህ ወገኔ በሞት ጣር ውስጥ ያላችሁ ከዚህ ነፃ ያልወጣችሁ ለዛፉ ለድንጋው የምትሰግዱ አዎ ትንቢተ ኤርምያስ ምዕራፍ 17 ላይ በእንጨት የታመነ በድንጋይ የታመነ በጨረቃ የታመነ በፀሐይ የታመነ አዎ ኦሪት ዘዳግም ምዕራፍ 4 ቁጥር 19 ጀምራችሁ በላይ በሰማይ አይንህን አንስተ ጨረቃውን ፀሐውን አዎ ከዋክብቱን አይተ እንዳትሰግድላቸው እንዳትሞትም ተጠንቀቅ አዎ እኔና ቤቴ ግን እግዚአብሔርን እናመልካለን ይላል ክብር ለመድኃኒዓለም እኔና ቤቴ አዎ ላጋንን የጸጉር የበግ ጠጉር የምትገብር ደም የምታፈስለት ላጋንንቱ አዎ ላጋንንቱ የበግ ደም የምትገብር የዶሮ ደም የምትገብር የላም ደም የምትገብር የበሬ ደም የምትገብር ላጋንንት የምትሰግድ ወዮልህ ይላል ጣዖትን የሚያመልክ መናፍቅነት መናፍቅ ማለት ተጠራጣሪ ማለት ሁል ጊዜ የሚጠራጠር ሁለት ሐሳብ ያለው ሁለት ልብ ያለው አዎ ታላቁ ነብይ ኤልያስ እንዲህ አለ እስከ መቼ ድረስ በሁለት ሐሳብ ታነክሳላችሁ አንደኛ መጽሐፈ ነገሥት ምዕራፍ 18 እስከ መቼ ድረስ
በሁለት ሐሳብ ታነክሳላችሁ። ሁለት ጌታ አለ፣ ሁለት ጌታ ማምለክ ይቻላል? ጨለማና ብርሃንን ማምለክ ይቻላል ወገኔ? አይቻልም። የኛ ጌታ ብርሃን ነው። ክብር ለመድኃኔዓለም ይሁን። ጨለማው ተወግዷል፣ ተወግዷል። አማኑኤል ጨለማውን አስወገደው። ደስ ይበላችሁ። ክብር ለመድኃኔዓለም። አማኑኤል አው አሁን ወደ ባርነት አትመለስ፣ ወደ ጨለማ አትመለስ። እሱ ኑሮ ህይወቱ ባጠቃላይ ሰይጣን ዲያብሎስ የሚኖረው በጨለማ ነው። ብርሃን መስሎ እንዳትሳሳት። እግዚአብሔር ባል ውስጥ እግዚአብሔር ብርሃኔና መድኃኒቴ ነው። ክብር ለመድኃኔዓለም ይሁን። ይሄ ነው እግዚአብሔር፣ ይሄ ነው እግዚአብሔር። ስለዚህ ያ ጠላታቸው በያብ ላይ ያደረ ሰይጣን ከሰሳቸውና ከእግዚአብሔር ፊት ዞር እንዲሉ አባትና ልጅ እንዲጣሉ አደረጋቸው። ልጄ ለዚህ ነበር የደከምኩት እያለች እናት ደረቷን ትደቃለች። ልጄ ለዚህ ነበር የደከምኩት እንድትማር እንድታድግ ሰው እንድትሆን የደከምኩት ለዚህ ነበር ብለው የሚያለቅሱ እናትና አባት አሉ። ስንት ወጣት ተበላሸ ወገኔ። ልጄ በስተዋል። አዎ ጉበቱ ይፈርሳል በጫት። አዎ በቲጃራ ሳምባው ይዘጋል። እድሜው ያጥራል። የሰማንያ ዓመቱ ሽማግሌ ቁጭ ብሎ የሰላሳ ዓመቱ ጎረምሳ ወደ መቃብ። ወገኔ ከዚህ ሞት እንድትድኑ እግዚአብሔር ነፃ ያውጣችሁ። ልጆች አልተዋችሁም ያለ የኛ ጌታ የድንግል ማርያም ልጅ ቅዱስ አማኑኤል። አዎ ልጁ ሞተበት፣ ልጁ ጠፋበት። ያ ጠዋትና ማታ እንደ ቅዱሳን መላእክት ቅዱስ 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 እያለ ያሰም ያመሰግነው የነበረው አዳም ከፊቱ ጠፋ። አዳም ወዴት አለ አለው። ወዴት አለ ራቁቴን ሆኛል። ወዴት አለ ራቁቴን ሆኜ ተደብቄያለሁ። ያዘዝኩህን ትእዛዝ ተላለፍክ፣ አትብላ ያልኩህን ዕፀ በለስ በላህ። ስለዚህ ወገኔ ከፊት የጠፋ በልደና ሆን አለና አባትና ልጅ ተሰነባበቱ። ያችን ኤደን ገነት በነበልባል ሰይፍ ከዚህ በኋላ ወደ ኤደን ገነት ስንዘር የሚገባ ሰው የለም። በቃ ሰማይ ተዘጋ፣ ሰው ተጣለ፣ እንደ መርገም ጨርቅ ሆነ፣ ጽድቅ ሁሉ ጠፋ። ትንቢተ ኢሳይያስ ምዕራፍ 66 እንደ መርገም ጨርቅ ተቆጠረ፣ ጽድቃችን ሕይወታችን ጠፋ። ከዚህ በኋላ ስመ ግብርናውን አስፈርሞ ዲያብሎስ እንዲገዛን ለዲያብሎስ ፈርመናል ብለው አዳምና ሔዋን ፈረሙ። ይህንን ፊርማ በሶስት ቦታ ቀበረው። ወስዶ አንዱን በዮርዳኖስ፣ አንዱን በከርሰ መቃብር፣ አንዱን በሲኦል ቀበረው ሰይጣን ዲያብሎስ። ከዚህ በኋላ ረሃቡ፣ ጥሙ፣ ስደቱ፣ መከራው በእሳት ሰንሰለት ይገርፋቸው ጀመር፣ ይረግጣቸው ጀመር። በሰይጣን ዲያብሎስ እግር ተረገጡ፣ በሰንሰለቱ ተገረፉ፣ ተራቡ፣ ተጠሙ፣ ተቅበዘበዙ። በቃ በቃ እንግዲህ ተስፋ ቆረጡ ወገኖች። ሰውና እግዚአብሔር ሲለያይ እንዲህ ነው። አሁን ብዙዎች የተቅበዘበዙ አሉ። ብዙዎች ብዙዎች እግዚአብሔር ያልታያቸው ተስፋ ቆርጠው ዛፍ ላይ ወጥተው የታነቁ ሰዎች፣ የተንጠለጠሉ በዛፍ ተሰቅለው የሞቱ ሰዎች አሉ። መርዝ ጠጥተው የሞቱ ሰዎች አሉ። የራሳቸውን መሳሪያ ጠጥተው የሞቱ አሉ። ተስፋ የቆረጠ ሰው እንዲህ ነው። እግዚአብሔር የለውማ። እግዚአብሔር ስለሌለው ረሃብ ነው። 5500 ዘመን ሞት ተፈረደበት። ረሃቡ፣ መከራው፣ ስቃዩ፣ ስቃዩ በዛ በአዳምና በሔዋን ላይ። ከዛ በኋላ አዳም 100 ዓመት አለቀሰ። ለእናንተ እኮ 7 ቀን ይበቃችኋል። አዳም አባታችን 100 ዓመት ነው ንስሐ የገባ። እናንተ 7 ቀን ተመልሳችሁ ብትገቡ ይምራል እግዚአብሔር። የሙሴ እህት ማርያም 7 ቀን ገብታ ድናለች። ዳዊት 7 ቀን ገብቶ ድኗል። እኛም እንድናለን። ደስ ይበላችሁ። ክብር ለመድን ንስሐ የገባ ሰው ይድናል። በንስሐ የማይታጠብ ኃጢአት የለም ወገኔ፣ የለም።
ኃጢአተኛ አይቱ ዘማይቱ ወደ ጌታ ኢየሱስ ክርስቶስ መጣሽ አንቺ ሴት እምነትሽ አድኖሻል በሰላም ወደ ቤትሽ ሂጂ ተባለሽ ክብር ለመድኃኒዓለም ይሁን በሰላም ሂጂ አው እንዳ አንዳሽከር ቁጠረኝ አው በአባቴ ፊት ብዙ እንጀራ ተርፏል ብዙ መኖር ያለ ነገር ግን እኔ ተራው ተቀበዘበስ አባቴ ሆይ ማረኝ አባቴ ሆይ ይቅር በለኝ ጻድቃን ጮህ እግዚአብሔር ሰማቸው እግዚአብሔር ይህንን ጮህ ሰማ ያዳም ጮህት እግዚአብሔር ጋር ደረሰ ደስ ይበላችሁ የናንተም ጸሎት ይድረስ የናንተም ጮህት ይድረስ የናንተም ምስጋና ይድረስ የናንተም ስጦታ ይድረስ እግዚአብሔር ይቀበለው ወገኔ አዳምን እግዚአብሔር ተቀበለው አዳምን ሰማው እንዲህም ብሎ ቃል ኪዳን ገባለት እነሆ ከመረጥኩት ጋር ቃል ኪዳኔን አድርግ ያለው ብሎ ለልብ አምላክ ዳዊት ገና ከመምጣቱ አማኑኤል ሰው ከመሆኑ አስቀድሞ ከአንድ ሺህ ዓመት በፊት ይህ ትንቢት ተነግሮ ነበር ከመረጥኩት ጋር ቃል ኪዳኔን አደርጋለሁ ብሎ ከአንድ ሺህ ዓመት በፊት ልብ አምላክ ዳዊት በተናገረው መሰረት አምላካችን መድኃኒታችን ኢየሱስ ክርስቶስ ሰው ሊሆን ሲፈልግ ቅዱስ አማኑኤል ፍጹም ሰው ፍጹም አምላክ ሊሆን ሲፈልግ አስቀድሞ ትንቢቱ ለታላቁ ነቢይ ለኢሳይያስ መጣ ደስ ይበላችሁ ክብር ለመድኃኒዓለም ይሁን የቅዱስ አማኑኤል ከ700 ዓመት በፊት እነሆ በሉ ሲወላችሁ ድንግል በድንግልና ጸንሳ በድንግልና ወንድ ልጅ ትወልዳለች ስሙንም አማኑኤል ብላ ትጠራዋለች አለ ክብር ለመድኃኒዓለም እስቲ ተመልከቱ ትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 የትንቢት ሲናገር ኢየሱስ ክርስቶስ ለመወለድ 700 ዓመት ቀርቶታል አማኑኤል ማለት ምን ማለት እንደሆነ የአማኑኤልን ትርጉም የነገረን ደግሞ ቅዱስ ማቴዎስ ነው የተረጎመልን ክብር ለመድኃኒዓለም ይሁን ቅዱስ ማቴዎስ የማቴዎስ ወንጌል ምዕራፍ 1 ቁጥር 23 ላይ እንዲህ ብሎ ቅዱስ ማቴዎስ በአዲስ ኪዳን ተረጎመልን አማኑኤል ማለት እግዚአብሔር ከኛ ጋር ሆነ ማለት ነው አለና ተረጎመልን ክብር ለመድኃኒዓለም ይሁን እግዚአብሔር ከማጋር 5500 ዘመን ይባዝን ያለክስ የነበረ ይራብና ይጠማ የነበረ አሰሩን ገለባውን ከአሳማጋ ይመገብ የነበረ እሱንም ያላገኘና ያልጠገበ አዳም አባታችን እነሆ እግዚአብሔር ምህረት አደረገለት ደስ ይበላችሁ እግዚአብሔር ይጥማ ምህረት አደረገለት ከሰማይ ሰማያት ወርጄ ከድንግል ማርያም ተወልጄ ከልጅ ልጅ ተወልጄ በሜዳህ ድዬ ቀራንዮ ተሰቅዬ ስጋዬን ቆርሼ ደሜን አፍስሼ በተፈጠርክባት በዕለተ ዓርብ አድንሃለሁ አለው ክብር ለመድኃኒዓለም አድንሃለሁ አዎ ይህ ነበር አሁን ቅዱስ ማቴዎስ እንደ ተረጎመልን አማኑኤል ከኛ ጋር ሆነ ደስ ይበላችሁ እግዚአብሔር ይመስገን ስጃችሁን አውጡ ስጃችሁን ከፍ አድርጉት የተኛ ንቃ አማኑኤል በሉ አማኑኤል ከኛ ጋር ነው ክብር ለመድኃኒዓለም ይሁን አዎ አማኑኤል የኛ ነው የምትል ሁሉ ዛሬ ከአንተ ጋር ነው ክብር ለመድኃኒዓለም ካንቺ ጋር ነው አማኑኤል እንዲሁ በተዋህዶ ከበረ ደስ ይበላችሁ ክብር ለመድኃኒዓለም አዎ ይህን ደግሞ ሚስጥረ ስጋዩን የተረጎመልን ደግሞ እነሆ ቅዱስ ዮሐንስ ነው በዮሐንስ ወንጌል ምዕራፍ 1 ቁጥር 12 ጀምሮ አስቀምጠልን እንዲህ የሚል ነው አብረን እንለዋለን ላመኑበት ሁሉ የእግዚአብሔር ልጅ ሆኑ ዘንድ ስልጣን ተሰጣቸው ክብር ለመድኃኒዓለም ስልጣን ተሰጣቸው ወገኔ አው ያ ሞት ተሻረ
በስሙ ላመኑበት ለተቀበሉት ሁሉ የማልጅ ለመሆን ስልጣን አገኙ። ያማኑ ልጅ ለመሆን የመድኃኔ ዓለም ልጅ ለመሆን ስልጣን አለን። ሆ ይሄ ነው የእግዚአብሔር ልጅነት። ይሄ ነው የእግዚአብሔር ልጅነት። ስልጣን አለ። አሁን ያሚገዛ ተገዛዋለ፣ ያሚረግጥ ተረግጠዋለ። ይሄ ጣታችሁን ላስረዳችሁ። ቁጠሩት እስቲ አንድ ቁጠሩት። የራሳችሁን ጣት የኔን ጣት አይደለም፣ የራሳችሁን። አንድ ሁለት ሶስት አራት አምስት ስድስት ሰባት ስምንት ዘጠኝ አስር አስራ አንድ አስራ ሁለት። ይህንን አንባለ የስላሴ ስም እንደሆነ በዚህ እጅ መግደል፣ በዚህ እጅ መስረቅ፣ በዚህ እጅ ደም ማፍሰስ፣ በዚህ እጅ ጉቦ መቀበል፣ በዚህ እጅ ሟርት ማሟረት አያስፈልግህም ወገን። የእጅ ላይ ያለው የስላሴ ስም አስማተ መለኮት ይባላል። ክብር ለመድኃኔ ዓለም ይሁን። ይሄ በጣት ላይ ያለው አስማተ ሳት ላይልን የሚገል ቆሪጥን የሚያጠፋ አው ይሄ እጅ ላይ ያለው አስማተ መለኮት ይባላል። አንቡት አሁን አንዱን ይዘን ጣታችሁን አሁን ምትይዙ አ ብ ስንት ነው? ሁለት። አ ማለት ነው አባት ማለት ነው። እሺ አሁን ደግሞ ትቀጥላላችሁ። ወ ል ድ ስንት ሆነ? ም ስንት ሆነ? እግዚአብሔር ወልድ ማለት ነው። ያ እግዚአብሔር አብ ነው ሁለቱ፣ ሶስቱ ደግሞ እግዚአብሔር ወልድ ነው። ድንግል ማርያም ስለተጨመረች ነው። ክብር ለመድኃኔዓለም ይሁን። እግዚአብሔር ወልድ በደ ማርያም ሥጋ ነው። አዎ ሶስተኛው ቁጠሩ አሁን መ ን ፈ ስ ቅ ዱ ስ ስንት ሆነ? ሰባት። አዎ ሰባት። ሰባት ማለት ሰባቱ ባህሪያተ አራቱ ባህሪያተ ሥጋ ሶስቱ ባህሪያተ ነፍስ ማለት ነው። እጅ ላይ ያለው ሰባት ማለት መንፈስ ቅዱስ ነው። ግን ሰባት በዕብራውያን ፍጹም ማለት ነው። ፍጹም ማለት ደግሞ ሰም ማለት ነው። ሰም ማለት ሰው ማለት ነው። ክብር ለመድኃኔዓለም ይሁን። ሰባት ባህሪያት የሚሞት አራት የማይሞት ሶስት በአጠቃላይ ሰባቱ ባህሪያት አዎ ሶስቱ ባህሪያተ ነፍስ አዎ አራቱ ባህሪያተ ሥጋ ነፋስ እሳት መሬት ውሃ ነው። አዎ የማይሞቱ ደግሞ ልባዊት ነባዊት ሕያዊት ይባላሉ። እነዚህ የማይሞት ሶስት ነፍስ ይባላል። የሚሞት አራት የሚፈርስ አራት ይህ ሰባት ማለት ሰባት ሰም ሰብ ይባላል። ሰብ ማለት ሰው ማለት ሰው ማለት ሰባት ባህሪያት የያዘ ፍጹም ማለት ነው። ክብር ለመድኃኔዓለም ይሁን። ሰባት አሁን እጅ ላይ እዚህ በአስራ ሁለቱ ጣታችሁ ላይ ማን አለ? የማ ስም አለ? ስላሴ ማለት ነው። ክብር ለመድኃኔዓለም ይሁን። አብ ወልድ መንፈስ ቅዱስ ማለት ነው። ያያች ይሄ ደግሞ የታገኝታላ የማቴዎስ ወንጌል ምዕራፍ 28 ቁጥር 19 እንግዲህ ሂዱና በአብ በወልድ በመንፈስ ቅዱስ ስም አጥምቋቸው ይላል። ይህ እጅ የተባረከች ነው። ባርክ በእዴከ ይለዋል ለቄሱ። ባርክ በእዴከ በእጅ ባርክ ስጋው ደሙ የሚፈትተው እጅ አዎ እንጀራውን ሰብስቦ የሚጎርሰው እጅ ብሩን የሚቆጥረው እጅ ዱቄቱን የሚሰፍረው እጅ እህሉን የሚሰፍረው እጅ አቤት ይህ ሁሉ ለመጥፎ ነገር ባታውሉት የስላሴ ስም አለበት። ክብር ለመድኃኔዓለም ይሁን። አሁን እንዲያርጉት በስመ አብ በስመ አብ በስመ አብ ሲባል ከላይ ነው። የምወደው ልጅ እርሱ ነው እርሱን ስሙት ያለው እግዚአብሔር አብ ከላይ ነው። በስመ አብ ወወልድ ወረደ ሆነ አማኑኤል። ክብር ለመድኃኔዓለም። በስመ አብ ወወልድ ማን ወረደ ሆነ? እግዚአብሔር ወልድ ያለው ነው ወረደ። ወመንፈስ ቅዱስ አሐዱ አምላክ 33 ዓመት ከሶስት ወር ዓለምን ዞርክ፣ ወደ ግራ ወደ ቀኝ ወደ ላይ ወደ ታች ተንከራተትክ ማለት ነው። አሁን በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብላችሁ
ያንን የቀድሞ ጠላታችሁን ትገላላችሁ። ደስ ይበላችሁ። ገብለ ማለት ይሄ ነው ሽጉጥ፣ ይሄ ነው መሳሪያው። የማይታይ ረቂቅ የሆነ ሰይጣን መስኮት ክፈቱልኝ፣ በር ክፈቱልኝ፣ መጋረጃ ግለጡልኝ ሳይል የሚገባ ሰይጣን በዚህ ስታማትቡ ጧትም ማታም ቀንም ሌሊትም ትገሉታላችሁ። ከደስ ይበላችሁ። እግዚአብሔር የተመሰገነ። ከዛ ዝቅልና ሚስጥረ ስጋዊ ደግሞ እንዲህ ይለናል፣ ቃል ስጋ ሆነ ጸጋና እውነት ተሞልቶ በእኛ አደረ። ክብር ለመድኃኔዓለም ይሁን። በእኛ አደረ። አማኑኤል ማለት ይሄ ነው። ተዋህዶ ስጋ ለብሶ ተዋህደ ስጋ ለበሰ። ተዋህዶ ኢየሱስ ክርስቶስ ነው። ሰውና እግዚአብሔር ነው የተዋህደው። ሰው አምላክ ሆነ፣ አምላክ ሰው ሆነ። ተመልሶ ክብሩን አገኘ። ደስ ይበላችሁ። ተረግጦ የነበረ፣ ተረስቶ የነበረ፣ ተጥሎ የነበረ እነሆ ሰማይ ተከፈተ ይላል። በሰማይ ርቅ ሆነ፣ በምድርም ስምረቱ ለሰብ ለሰው ሰላም ሆነ። ደስ ይበላችሁ። ሰላም ለእናንተ ይሁን አለ የኛ ጌታ። ክብር ለመድኃኔዓለም ይሁን። መቃብር ክፈቱልኝ፣ መግነዝ ፍቱልኝ አላለም የኛ ጌታ? አዎ፣ መቃብር በአዲስ መቃብር ነው የተቀበረው። አዲስ መቃብር ጌታን አላስቀረም። ብዙ መቃብሮች አሉ ያለቀቁ ያልተከፈቱ። የኛ ጌታ የድንግል ማርያም ልጅ የገባበት መቃብር ግን አዲስ መቃብር ነው የተከፈተ። አዲስ መቃብር ነው መላእክት የመጡበት። አዲስ መቃብር ነው ድንግል ማርያም የመጣችበት የተደፋችበት። እናታችን ያለቀሰችበት ተቋመ እግዝእትነ ማርያም የምትባል ቦታ አለች፣ ጌታ የተሰቀለበት ቦታ። እዛ ኢየሩሳሌም ድንግል ማርያም ወደ መቃብሩ ሄዳ ተገኘች። ወላዲተ አምላክ ተገኝታለች። ዮሐንስ ወልደ ነጎድጓድ፣ ድንግል ማርያም በመስቀሉ ስር ተገኝተዋል። የመስቀሉ ስር ስጦታችን ድንግል ማርያም ናት። ደስ ይበላችሁ። የአማኑኤል እናት እሷ ናት። አዎ፣ የአማኑኤል እናት በመስቀሉ ስር እነዋት። እናት እነዋ ልጅሽ። የመስቀሉ ስር ስጦታ ይዘህ ያልሄድካት፣ ይዘህ አቅፈህ ያላጽናናሃት፣ ይዘህ በልብህ ያልሄድክ ወገኔ፣ ድንግል ማርያም ተለይታሃለች። ምን ያደርጋል? ዮሐንስ እድለኛው ወደ ቤቱ ይዟት ሄደ። ክብር ለመድኃኔዓለም ይሁን። ወደ ቤቱ ይዟት ሄደ። በቤቱ ይዟት ሄደ። ዋው! ዮሐንስ ወልደ ነጎድጓድ እሷን ስላገኘ፣ እሷን ስላጽናና በቤቱ 15 ዓመት ስላስቀመጣት እነሆ አልተገኘም፣ ሞትም አልቀመሰም፣ ወደ ሰማይ አረገ። ክብር ለመድኃኔዓለም ይሁን። አዎ፣ ድንግል ማርያምን ያስ አታፍርም። አይ ወገኔ፣ ወላዲተ አምላክን ያስከ አታፍርም። አዎ፣ እሷ ስትመጣ ኢየሱስ ይመጣል። አዎ፣ እሷ ስትመጣ፣ እሷ ስትቀድም አማኑኤል ይከተላል። ክብር ለመድኃኔዓለም ይሁን። እሷን አስቀድም መጀመሪያ። አዎ፣ ያድለኛ አባ ሕርያቆስ። አዎ፣ ማርያም ሆይ እንወድሻለን፣ ከፍ ከፍ እናደርግሻለን። እነሆ የሚበላውን የሚጠጣውን አማኑኤልን አስገኝተሽልናልና አለ። ክብል ምን አስገኝ እኮ ናት፣ አስገኝ እኮ ናት ወገኔ። ኢየሱስ ክርስቶስን ያስገኘች እኮ እሷ ናት። ኢየሱስ የተገኘው በድንግል ማርያም ነው። አማኑኤል የተገኘው በድንግል ማርያም ነው። መድኃኔዓለም የተገኘው በድንግል ማርያም ነው። የእሷን ስጋ ለብሶ ነው ሁለተኛው አዳም ሆኖ የመጣው። ክብል ለመድኃኔዓለም ይሁን። ሁለተኛው አዳም አንደኛ ቆሮንቶስ ምዕራፍ 15 ቁጥር 45 ላይ እነሆ ፊተኛው አዳም ሞተ፣ ሁለተኛው አዳም የድንግል ማርያም ልጅ ኢየሱስ ክርስቶስ ግን ሕያው ሆነ ይላል። ክብር ለመድኃኔዓለም። አዎ፣ ቅዱስ ጳውሎስ እንዲህ ነው የነገረን። ስለዚህ በተዋህዶ ክብር ቃል ሥጋ ሆነ፣ ጸጋና እውነት ተሞልቶ በእኔ ላይ አድሮብኛል። አማኑኤል የምትሉ እስቲ እጃችሁን ከፍ አድርጋችሁ አመስግኑት። በእኔ ላይ አድሯል፣ በእኔ ላይ አድሯል። አዎ። ስለዚህ እናቶች፣ ስለዚህ አባቶች፣ ቅዱስ አማኑኤል ማደሪያ ያደረገውን ቅዱስ አማኑኤል ማደሪያ ያደረገውን እግዚአብሔር የቀደሰውን መቅደስ ባትጠብቅ ወዮልህ አለ ቅዱስ ጳውሎስ። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 16 እንዲህ ይላል፣ እናንተ በሉ እናንተ የእግዚአብሔር ቤተ መቅደስ ናችሁ። የማ ንገሩኝ። እናንተ እግዚአብሔር ቤተ መቅደስ ናችሁ። ይህንን ቤተ መቅደስ ብትጠብቁት እግዚአብሔር ያከብራችኋል ይላል። ብታፈርሱት ግን እግዚአብሔር ያፈርስሃል እንጂ አይሰራህም ይላል። አይሰራህም ወገን። የእግዚአብሔር ቤተ መቅደስ
መከበር አለበት። አዎ ቤተክርስቲያን የተባለችው ሶስት ቤተክርስቲያን ናት። አንደኛው የመጀመሪያው ቤተክርስቲያን ማለት ሰው ነው፣ እኔና እናንተ ነን። ሁለተኛው ጉባኤ ነው፣ አንድነት ጉባኤ። የኦርቶዶክስ ተዋህዶ ኦርቶዶክስ ቤተክርስቲያን ይባላል፣ አንድነት ጉባኤ ማለት ነው። ሶስተኛው ህንጻው ነው፣ ቤተክርስቲያን። እነሆ እግዚአብሔር ማደሪያውን ቀደሰ፣ ይህንን ቤት ስሩልኝ፣ እመሰገንበታለሁ፣ በሱ ደስ ይለኛል ይላል የኛ ጌታ። ክብር ለመድኃኔዓለም ይሁን። በቤተክርስቲያኗ ላይ ጳጳሳቱን ሾመ። የሐዋርያት ሥራ ምዕራፍ 20 ቁጥር 28 በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ትጠብቋት ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት ለመንጋውና ለራሳችሁ ተጠንቀቁ። ክብር ለመድኃኔዓለም ለተጠንቀቁ። ወገኔ መቅደሱን ጠብቅ፣ መቅደሱን ጠብቅ። በጫት በሲጃራ በዝሙት በግብረ ሰዶም በሌብነት በጉቦ በምናምንቴ ነገር አታርክሰው ወገኔ። እግዚአብሔር አድሮብሃል፣ ደስ ይበል። ክብር ለመድኃኔ ዓለም። እግዚአብሔር ቀድሶሻል፣ ኃጢአትሽንም ይቅር ብሎሻል፣ በሰላም ወደ ቤትሽ ሂጂ ብሎሻል፣ ከእንግዲህ በኋላ ኃጢአት እንዳትሰሪ ብሎሻል። ወገኔ ወገኔ፣ አምላክ የቀደሰውን ሰውነት እንዳታረክሱ፣ እግዚአብሔር የቀደሰውን አማኑኤል ያደረበትን አዎ እንዳታር እንግዲህ በሉ እንግዲህ ወላጅ እንደሌላቸው ወላጅ እንደሌላቸው ልጆች አልተዋችሁ፣ ከእንግዲህ በኋላ እንለያይ። ክብር ለመድኃኔዓለም ይሁን። እኛም ልጆች ነን፣ አንተም አባታችን። ከዚህ በኋላ መለያየት የለም። አዎ የአማኑኤል ልጆች ሁኑ፣ የአማኑኤል ልጆች ሁኑ። አማኑኤል ከእኛ ጋር ሆኗል። ስጋውን ቆርሶታል፣ ደሙን አፍስሶታል። ብሉኝ ጠጡኝ ብሎ ራሱን ሰጥቶናል። ክብር ለመድኃኔዓለም። ብሉ እንጀራውን ዳቦውን ንግዱን እርሻውን አዎ ቁፋሮውን አዎ ሁሉንም ሁሉንም ወጣችሁ ወርዳችሁ ብሉኝ ብሉ ጠጡ ነው የተባላችሁት። ስጋውን ደሙን ግን ብሉኝ ጠጡኝ ብሎ ነው የሰጠው። ክብር ለመድኃኔዓለም። በነጻ ያለ ድካም ንስሐ እየገባችሁ እየተመለሳችሁ አዎ ብሉኝ ጠጡኝ ከኔ ጋር በሕይወት ትኖራላችሁ አለ የእኛ ጌታ አማኑኤል። ክብር ለመድኃኔዓለም ይሁን። ብሉኝ አብራችሁ ኑሯል። እግዚአብሔር የተመሰገነ። ላስተማረን ለመከረን ለገሰጸን ለልዑል አምላካችን ክብር ምስጋና ይድረሰው። ይህ የእማማ ሚዲያ ነው። ራእያችን የተዋህዶ ሃይማኖታችንን ማስፋፋት ቤተ ክርስቲያናችንንም መጠበቅ ነው። አይናችን ነሽ ማርያም፣ አንቺን አይንኩብን። የተዋህዶ ልጆች እንወድሻለን። የሃይማኖት ዕውቀት ማስፋፊያ ማህበር ለ2014 ዓ.ም በያዘው የስልጠና ዕቅድ መሰረት በኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን በስብከተ ወንጌልና የሐዋርያዊ ተልዕኮ መምሪያ በጠቅላይ ቤተ ክህነት አዳራሽና በቀጨኔ ምዕራፈ ቅዱሳን የሰገነ ቅድስት ኪዳነ ምሕረትና አቡነ ዜና ማርቆስ አንድነት ገዳም ውስጥ በማህበሩ ስፖንሰር አድራጊነት ከ100 በላይ ለሚሆኑ ሰልጣኞች የክህሎት ማበልጸጊያ ስልጠና ተሰጥቷል። ጤና ካለ እውቀቴን ለሌሎች ማካፈል እችላለሁ። ይህንን ስልጠና ለረጅም ዓመታት በተለያዩ አብያተ ክርስቲያናትና ገዳማት ውስጥ አገልጋዮቹን አሰልጥኖ በማብቃት የተለያየ ሙያና ልምድ ባላቸው 8 ምሁራን አሰልጣኞች ስልጠናው ለ5 ቀናት ተሰጥቷል። ውጤታማ የአመራር ግጋት ለቅድስት ኦርቶዶክሳዊ ተዋህዶ ቤተክርስቲያን የሚል ነው ርዕሳችን። እንግዲህ ያው አመራር ብልሹ አመራርም ስላለ ቅጽል ያደረግነው ውጤታማ የሚለው መሆኑን እንድታውቁት። የዚህ አጠቃላይ ጽሁፍ ዳሰሳ ከማክስዌል ዘ 21 ሪፊውታብል ሎስ ኦፍ ሊደርሺፕ ብሎ ከጻፈው የማይለወጡ ዓለም የሚመራባቸው ግጋት በእነሱ ላይ ነው የሚያተኩረው ማለት ነው። የስልጠናውም ይዘት ስብከተ ወንጌል በአባቶች ጊዜ እንዴት ይገለጥ ነበር፣ የማይለወጡ ዓለም የሚመራባቸው ህግጋት፣ ስራና አገልግሎት፣ ራስን ማብቃት፣ መሪና አመራር፣ አገልጋይና ተገልጋይ፣ በሰው ሀብት አስተዳደርና የሌሎች ተቋሞችን ተሞክሮ በማንሳት ሰፋ ያለ ግንዛቤ ማስጨበጫ ስልጠና ሰጥተዋል። የክህነት ኃላፊነታችንን የምንወጣ ነን። ኃላፊነት ሁለት ነው መልኩ፣ ተጠያቂነትና መሰጠት የምንለው እንግሊዘኛው አካውንታቢሊቲ ይለዋል እና ኮሚትመንት ይለዋል። ተጠያቂነት እጠየቃለሁ፣ ህሊናዬ ይወቅሰኛል፣
አባቶች ይጠይቁኛል፣ ይመረምሩኛል፣ ይከሱኛል፣ ወይንም በሸንጎ በፍርድ ቤት እከሰሳለሁ እጠየቃለሁ፣ ወይንም እግዚአብሔር ይወቅሰኛል ይጠይቀኛል ብለን ከመጠየቅ አኳያ እጠየቃለሁ ከሚል አኳያ ብቻ ሆነን የምንወጣው ኃላፊነት ማለት ነው። አለቃን ጠብቀን የሚከፈለንን ደሞዝ መጠን ተመልክተን የምንገባበትና የምንወጣበትን ሰዓት ለክተን በዛ ውስጥ ብቻ የምንወጣው ኃላፊነት ማለት ነው። ይሄ የህግ ጠባይ ያለው ነው። ህግን ተከትለን የምንወጣው ኃላፊነት ማለት ነው። መጥፎ አይደለም፣ ጥሩ ነው። ግን በህግ ላይ ተደግፈን የምንሰራው ግን መሰረታዊውን የክርስትና ኃላፊነት እንድንወጣ አያስችለንም። ሲናገር ይደመጣል፣ ሞቶም ደግሞ ስራው ይናገራል ይላል። ዛሬ የነ መላከ ብርሃን አድማሱን ያክል መጽሐፍ የሚጽፍ ሰው ታገኛላችሁ? ዛሬ መድሎታ አሚንን ኮኮ ሃይማኖትን የሚጽፍ ሰው ይገኛል? ዛሬ መዝገበ ቃላት ወሰዋስውን የነ ደስታ ተክለወልድን ዛሬ አዎ መሽተለመደና ከተኩላ ዝምድ ሌሎቹም በስልጠናው ወቅት ከሰልጣኞቹ ጋር ሰፊ ውይይት የተደረገ ሲሆን ሰልጣኞቹም ያሏቸውን ጥያቄዎችና አስተያየቶች ለአሰልጣኞች በማቅረብ ከአሰልጣኞች በቂ የሆኑ ምላሾችን አግኝተዋል። እኔ መምህሩን የምጠይቀው ጥያቄ በአብዛኛው እርሶ የቴዎሎጂ መምህር እንደመሆኑ መጠንና እዛም ትልቅ ኃላፊነት ስላለዎት ከዛ የወጡት መምህራን ገጠሪቷ አብያተ ክርስቲያናት በተመደቡበት ቦታ የማያገለግሉበት ምክንያት ምንድን ነው? እንደገና ከየአህጉረ ስብከቱ የሚመጡት መምህራነ ወንጌል ሰባክያን በየተመደቡበት አህጉረ ስብከት ተመድበው የማያገለግሉ ከሆነ የቤተ ክርስቲያንስ ድካም ወጪውስ ምን ላይ ነው? አመሰግናለሁ። ጥያቄ ምንድን ነው? ስለ የትኛው ቤተ ክርስቲያን ነው ንጽሕት ድንግል እንደው የማይቆሽሸውን ጥንክር አድርገው ስለተናገሩ ስለ የትኛው ቤተ ክርስቲያን ነው? ስለ ሕንፃው ነው ወይ ስለ ሰቡ ቤተ መቅደስ ነው? እንደው ትንሽ እዚህ ላይ አከል ቢያደርጉበት የትኛው ቤተ መቅደስ ነው? አመሰግናለሁ። ቅዱስ ሥላሴ መንፈሳዊ ኮሌጅ የዲግሪ ምሩቋን፣ የቅዱስ ጳውሎስ መንፈሳዊ ኮሌጅ የዲፕሎማ ምሩቋን አሉ። ትላንትናም ዛሬም እንደዳሰስን የሰባኪያነ ወንጌል እጥረቱ የለም። ግን ከነዚህ ብዙ ሰባኪያን ጋራ የመገናኘቱ እድል የለም። ዋናው መምሪያ ታች ያሉትን በአጥቢያ ደረጃ፣ በወረዳ ደረጃ፣ በአገረ ስብከቱ ሰባኪያነ ወንጌል ኃላፊዎችም ጋር የመገናኘቱ እድል ስለሌለ አካሄዳችን ብትን ስለሆነ በአንድነት ስላልሰራን ውጤቱ ብዙም ደካማ ነውና እንዴት ነው በቂ ቅዱስ ሥላሴ መንፈሳዊ ኮሌጅ ምሩቃን የቅዱስ ጳውሎስ ይሁን በየአጥቢያ ደረጃ ያሉትን ሰባኪያን ወንጌል አገኝተን ጉዟችንን አንድ አድርገን በአንድ እቅድ በአንድ ፕላን መመራት የምንችልበት ሂደቱ ለዚህ ምንድን ነው እንደ ቤተ ክርስቲያን ማድረግ ያለብን የሚለውን እንዶ ምን ታስብ የሚለው ለመጠየቅ ነው። አመሰግናለሁ። በስልጠናው ማጠቃለያ ላይም ሰራተኞች ከስልጠናው ገንቢ የሆነ እውቀትን እንዳገኙበትና ይህንንም እድል ሰጥተው ሰፊ የሆነ እውቀታቸውን ላካፈሏቸው አሰልጣኝ ምሁራን ከፍ ያለ ምስጋናቸውን አቅርበዋል። ይህንን ጉባኤ መጀመሪያ ብዙዎቻችን የሀሳብ ድርቀት ነው የገጠመንና ጽንሰ ሀሳቡን አስቦ ያሰበውን ደግሞ ከሚመለከታቸው ጋር ተወያይቶ እንዲህ ለተግባር ያበቁትን ከሀሳቢው ጀምሮ ይህን በመደገፍም ሊቀ ትጉሃን ገብረ መስቀል ኃይለ መስቀል አሉበት ስለተባለ በአጠቃላይ የዚህን አካል ተሳታፊዎች ማመስገን እወዳለሁ። ብፁዕ አባታችን ዶክተርም ትምህርቱ ጥልቅ ነው። ከቃል ትምህርት ይልቅ ወደ ሕይወት ትምህርት ያተኮረ ነው እኔ እንዳየሁትና በብዙዎቻችንም የታጠው ይሄ ስለሆነ ታስቦበት የተዘጋጀ መሆኑን ያሳያል ጥናቱ። እግዚአብሔር ይስጥልን፣ ይሄ ይቀጥል ለማለት ነው። አመሰግናለሁ። አሁን እየወሰድን ያለነው የስልጠና የተያዘው ሰዓትና ስልጠናው ተመጣጣኝ አይደለም። ለምንድን ነው ጊዜ ተሰጥቶ ስልጠና ማንወስደው? እና እነዚህን ስልጠናዎች ማነቃቂያ ስለሆኑ በጣም ደስ ብሎኛል እና በዚህ መንገድ ቢሆን አስተያየት ለመስጠት ነው። አመሰግናለሁ። እሺ፣ የመምህር ጥያቄ ቅድምም ለመግለጽ እንደሞከርኩት አርጌንስ
የአባቶችን ህይወት ወይንም በዚህ በፓትሮሎጂ ወይንም ፓትሪስቲክ ስታዲስ በሚለው ስናነሳቸው የሚያሳዝነኝ ይብያለሁ። አርጌንስን የሚያህል እንግዲህ ተኮንኗል ጻድቋል እንግዲህ ያንን እግዚአብሔር ነው የሚያውቀው። አንደኛ የነፍስ ዘላለማዊነትን ያስተምራል። ነፍስ እንደ እግዚአብሔር ሕያው ናት። አይሁድም ዛሬ የመለኮታዊ ፍንጣቂ ናት፣ ከአምላክ ኃይል ወጣ የሰው ሰውነት ውስጥ የገባች ናት ብለው የሚያምኑ የሚያስተምሩ አሉ። አይሁድ ፊሎም የአርጌንስ አስተማሪ አይሁድ የነበረ ስለሆነ ከሱ የወሰደው ትምህርት እንደሆነ ይታመናል። እሱም ደግሞ ነፍስ ካለመኖር ወደ መኖር የመጣች ሳይሆን እንደ እግዚአብሔር ቅድመ ህልውና ያላት ናት የሚል አስተምሮ አለው። ይሄ መሰረታዊ የሆነ የትምህርት ተፋልሶ ያመጣልኝ። እንደኛ ደግሞ ካለመኖር ወደ መኖር የመጣች ናት እንጂ እንደ እግዚአብሔር ቅድመ ህልው የነበረች አይደለችም ነው የምንለው። ስለ የትኛው ቤተክርስቲያን ነው ብለዋል ሊቀ ትጉሃን እየተናገርክ ያለው? ንጽሕት ድንግል ስትል ለክርስቶስ እንደ አንዲት ሙሽራ አጫችኋለሁ ያለው ክርስቶስን ስለ ቤተክርስቲያን በሶስት ነው ያው የምንገልጸው። ህንጻ ቤተክርስቲያን አለ፣ የክርስቲያኖች ህብረት አለ ወይንም የአማንያን አንድነት ወይንም ህብረት የምንለው አለ። ዋነኛው ደግሞ የክርስቲያኖች ሰውነት ራሱ የክርስቲያን ሰውነት፣ የስላሴ ሰውነት፣ የስላሴ ቤተ መቅደስ የሆነው ስለሱ ነው የሚናገረው። የህንጻ ቤተ ክርስቲያኑም ራሱ ቤተ ክርስቲያን እንዲሆን የሚያደርገው የአማንያን ስብስብ ነው። የአማንያን ስብስብንም ደግሞ ቤተ ክርስቲያን የሚያሰኘው እያንዳንዱ ግለሰብ ባለው የእግዚአብሔር ሰውነት፣ የተቀደሰ ሰውነት ለእግዚአብሔር በሚመች መልኩ ራሱን አቅርቦ የሚገኝበት ህይወት ነው። እነሱን የምናፈራነን ያለው ቅዱስ ጳውሎስ እያንዳንዱ ከዓለም እየመዘዝን እያወጣን ለክርስቶስ የምናጭ ነን ነው ያለው። እና አንድም ነው ይገናኛልም ነው ሊቀ ትጉሃን። ከቅድስት ስላሴ ዩኒቨርሲቲ ተምረው ተመርቀው የሚወጡ ደቀ መዛሙርት ለምንድን ነው ገጠሯ ቤተ ክርስቲያን ሄደው የማያስተምሩት? እዚሁ አዲስ አበባ ነው የሚቀሩት? ይሄ ያው የሚገናኝ ስለሆነ ካለውበትም ተቋም ጋር ስለሚገናኝ መነሳቱ መልካም ነው። የኑሮ ጥያቄዎቻችንን ለመመለስ ወይንም ለመተዳደሪያ ወይንም እንደ ቮኬሽን በጥሪነት ሳይሆን እንደ ፕሮፌሽን ለኑሮ የሚያስፈልገንን ነገር ለማግኘት እንዲያስችለን ብለን የገባን ስለሆንን፣ ስለዚህ የምንፈልገውን ገንዘብ ወይንም ኑሯችን ስኬታማ ሊሆን የሚችልበት አካባቢ ብንሆን እንመርጣለን። ጥሪ ቢሆን ግን በቃ የጠራኝ እግዚአብሔር ነው፣ የላከኝ ቤተ ክርስቲያን ናት፣ የላከችኝ በመደበችኝ ቦታ ሁሉ ያገኘሁትን ቀምሼ አገለግላለሁ ብለው ይሄዳሉ። ልክ እንደ አባቶቻችን እንደ ሐዋርያት ቀረጢት ሳይዙ በትር ሳያስፈልጋቸው የአባቶቻችን የሐዋርያት ኃይል የመንፈስ ቅዱስ ሀብት ከእኛ ጋር አለ፣ የሚጎልብን ነገር የለም፣ አንራብም፣ በስጋ አንቸገርም ብለው ደፍረው ወደ አገልግሎት የሚሄዱ የሆኑ ነበረ። በመጨረሻም በማህበሩ መስራችና የበላይ ኃላፊ በሆኑት በሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል መልእክት ተሰናበት ናችሁ። ብፁዕ አባታችን ክቡር ሊቀ ማእምራን፣ እጅግ በጣም ደስ የሚል ያነቃቃ ስልጠና ነበረ። ብፁዕ አባታችንም ሊቀ ማእምራንም ትንሽ ሀሳብ ይሰጡበታል። እንደው ማጠቃለያ አባታችንም እንዲሰጡበት ሶስት ነገሮች ብቻ ነው የምናገረው። የመጀመሪያው ያስተዳደር በደልና የስብከተ ወንጌል አገልግሎት ቢለይ፣ እንደው ይህንን በአእምሯችን ውስጥ አሁን የሰማሁት ነገር ሞራላችሁ ስብከት ወንጌሉና ያስተዳደር በደል ስለተደባለቀባችሁ ውስጣችሁ ያለ እሳት እየፈላ አይቼዋለሁ። እኔ በቅዱስ ጳውሎስ ምን ይላል? ከስራ ሁሉ ወንጌል መስበክን ምረጥ ይላል። ለጢሞቴዎስ የጻፈለት መልእክት ነው። ከስራ ሁሉ የሚመረጥ ከሆነ ከስራ ሁሉ በላይ ከሆነ
ደግሞ የወንጌል ትርጉሙ ደግሞ የምስራች ከሆነ ራሳችሁ በታከሙት እና ያስተዳደር በደል ለብቻው የምስራች ወንጌሉ ለብቻው አረጋችሁ ኮረጆ በታዘጋችሁ። ሁለተኛው ደግሞ ዋናዋና አመራሮች ስንት ናቸው እንዶ እቺን መጨረሻ ላይ ቢያስቀምጡ እንግዲህ ይሄ በቤተሰብ የሚባል አለ በስልጣን የሚባል አለ ሌሎችም አለ እንዴው ዋና ዋናዎቹ ደረጃዎች የስልጣን አመራር የሚባለው ነገር ህይወትን ሰጥቶ ነው። ህይወትን ካልሰጡ ወንጌል በጣም ከባድ ነው። ምክንያቱም እኔ ስላየሁት ማለት ነው በቃ ህይወትን መስጠት ብቻ ነው። እኔ በደርግ ጊዜ ወጥቼ ለማስተማር ሰውታ ለመሞት ብቻ ነው ወጣሁት። እመለሳለሁ እዚ ደርሳለሁ የሚል ሐሳብ የለኝ። 21 ዓመቴ ነው እድሜዬ ትንሽ ነው። ነገር ግን ለሞት እግዚአብሔር የለም የሚለውን ያንን በጆሮዬ ከመስማት በጥይት ወይ በዱላ ወይ በግርፋት ይገሉኛል እሞታለሁ ነው። ራሳችሁ ሰጣችሁ ካልሄዳችሁ እጅግ አደገኛ ስለሆነ ይሄን ነገር በምን አመራር በምን ሂደት በምን እንደምትወጡት የራስ ዝግጅት ያስፈልጋል ይመስለኛል። ሌላው ሶስተኛው ሊቀማርማ አባታችንም ሌላው ሶስተኛው ነገር እና መደምደሚያዬ ትልቅ ፍርሃት አለ። በሰባኪ ውስጥ ወንጌልን ለመስበክ በጣም ፍርሃት አለ። መጀመሪያ ጳጳሱን ማሞገስ አለበት፣ መጀመሪያ አለቃው ማሞገስ አለበት፣ እዛም የሌላ አላፊ ካለ የነዚህ ሙገሳና ውደሳ ብቻ ነው የሚበዛው። ወንጌል ከማስተባር ይልቅ ሙገሳው በጣም ይበዛል። አሁን በቤተ ክርስቲያኗ ላይ የኮሚሽን ልመና መጥቷል። አንድ ሰባኪ ወጥቶ ይለምናል ምን ያህል ብር ገባ፣ ከዛ ላይ ኮሚሽን ተቀብሎ የሚሄድ ለማኝ መጥቷል። ይሄ ሁሉ የቤተ ክርስቲያኑ ችግር ነው። ስለዚህ ፍርሃት ቢወገድ ለጠማሞችም ቢሆን ተገዙ ይላል መጽሐፉ አይደለም። አለባበሳችን ይሰብካል፣ አነጋገራችን ይሰብካል፣ አቋቋማችን ይሰብካል፣ አካሄዳችን ይሰብካል። በቃ ቅድም የተማርነው ህይወት ራሱን ያልመራ ለምሳሌ አንደኛ ጢሞቴዎስ ምዕራፍ 3 ላይ ያለው ተጨቃጫቂ ሆነ፣ ሰካራሚ ሆነ፣ ቤቱን የማይመራ ቤተሰቡን የማያስተዳድር አስተዳደርና ወንጌልን በቃ ለዩ። ያስተዳደር በደሉ እግዚአብሔር ያነጻው ጊዜ ያምጻው። እውነተኛ ወንጌል ግን ተሰበክ፣ ራሳችንን እንስት፣ ይራበን፣ ይጥማን፣ ዝቅም እንበል፣ ከፍም እንበል። ቅዱስ ጳውሎስ በቃ ድሆች ስንባል እኛ ሀብታሞች ነን ይላልና፣ ስለዚህ እኛ ድሆች ብንሆን ሰው ቢገፋን እግዚአብሔር አይጥለንም። ልብ አምላክ ዳዊት ምንድን ነው ያለው? ሰው ምን ያደርገኛል ነው ያለው አይደለም? መገፋት፣ መዋረድ፣ መሰደብ ምንድን ነው? ወንጌሉ ታዲያ ኢየሱስ ክርስቶስ በጥፊ ተመታ፣ ተሰቀለ፣ ተገረፈ፣ ተሰደበ እምንለው ለምንድን ነው? ለምን እንዴት እንሰብከዋል? በቃ እኔ ይሄንን ነው እኔ በዚህ 45 ዓመት ስብከት ቤት የለኝም፣ መኪና የለኝም፣ ደሞዝ የለኝም፣ ምንም ነገር የለኝም። ምንም ግን ሀብታም ነኝ። ብዙ ቤተ ክርስቲያን እሰራለሁ፣ ብዙ ገዳማት እረዳለሁ፣ ብዙ ነገር አደርጋለሁ። ያስተማርኳቸው ልጆች ከነኚህ ሰዎች አስራት በኩራት ስጦታ ይሄ ቤተ ክርስቲያን ችግር አለ፣ እኔ በግልጽ ነው የምሰራው። ያም ይሁን ይህ በጽሁፍም ይሁን በቴሌቪዥንም ይሁን በምንም ይሁን እኛ በጎቻችን ገንዘብ አላቸው፣ ሁሉ ነገር አለ። እግዚአብሔር ከፈቀደላችሁ የሰውን በደልና ኃጢአት ተውና የምስራችሁን ወንጌል እንዲህ አይነቱን ተስፋ አሁን እሳቸው እኔ እኮ እሳቸው ገና ሁለቱን መስመር ሲሉ በቃ እኔ መሪ ነኝ እንዴ እያልኩ ራሴ መጠየቅ ጀመርኩ። ስላበዛሁባችሁ ይቅርታ። የሰጡን ማብራሪያ ቃለ ሕይወት ያሰማልን። አይታችሁ እንዲሁ ትምህርታቸው ሁሉ ህዶ አዝማቹ መኖር ኩነት ነው መሆን ነው። ስብክ መጽሐፉን አነቡ
መቼም መሆን የሚባለው ክርስቶስን የሰበከውን ቅዱስ ጳውሎስ ከሁሉ ነገር ያ ማህበራዊውን ነገር በደንብ እንደሰበከ ነገሩን። ያን ሳናጠና ዝም ብለን በታምር ልንሆን አይችልም። ቢቻል በየአይነቱ የሰበከውን አርስት አርስት ሰጥቶ ስንገነዘብ ስለ ጋብቻውም ስለ ፍርዱም ስለ ኑሮ ያ አጀንዳ ይሆንልናል። እና መሆን የሚለውን ብትቀበሉ ነው። ይኸው መሆን በጣም ጥሩ ነው። አሁን የሚያረጉልን የቅድሞችን ጥያቄው ግንኙነት እንዳናረግ አርጉ። መጋቢ አዲስ አዋዝም አሉ፣ ጸሐፊውም ምክትሉም አሉ፣ እኔም አሉ። እነሱ ተደዋውለን ፕሮግራም ማውጣት እነ ሊቀ ማእምራን ነፈንታሁንን ይኸው ሰዎችን እንደዚህ ኮኔክሽን እንትን መፍጠር ነው። ያ ሲሆን አስተዳደር ሁሉ አንገባም። የራሳችሁን ምን እናድርግ እንጂ አደራዎት በርቱ። ጥሩ የህይወት ትምህርት ነው። አባታችን ሆይ ፈደው በሰማያት የምትኖር ስምህ ይቀደስ፣ መንግሥት በምድር ትሁን። የዕለት እንጀራችንን ስጠን ዛሬ። በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም በመላኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሀሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ። የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን በመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ኢየሱስ ክርስቶስ የካህናት አለቃ ኃጢአትን የሚያስተሰርይ በደልን የሚደመስስ ለአባቶቻችን ለሐዋርያት ሥልጣንን የሰጣቸው በንጹሕ ደግሞ የዓለምን ኃጢአት ያስተሰረየ ወንድሞች ዲያቆናት፣ አባቶች ካህናት፣ ከዚህ ከእኛ ጋር በአካል በመንፈስ ያላችሁ ሴቶችም ወንዶችም የክርስቲያን ወገኖች ሁሉ ከልጅነት እስከ እውቀት የሰራችሁትን ኃጢአት የሰራነውን ኃጢአት እግዚአብሔር አምላክ ይቅር ይበለን ይቅር ይበላችሁ። እኔንም እናንተንም ለመንግሥተ ሰማያት የበቃንና የተዘጋጀን ያደርገን ዘንድ 12 ጊዜ እግዚኦ መሐረነ ክርስቶስ። በእንተ እግዝእትነ ማርያም መሐረነ ክርስቶስ። ስናውቅ በድፍረት ሳናውቅ በስህተት በማሰብ በመናገር በስውር በግልጥ ከሰራነው ኃጢአት እኔንም እናንተንም ማይሰራ ኃጢአት እግዚአብሔር ይፍታን። እግዚአብሔር ይባርካችሁ። ውድ የኦርቶዶክስ ተዋሕዶ ልጆች፣ ቅዱስ ያዕቆብ እንዳለው ስራ የሌለው እምነት የሞተ ነው ይላል። ስለዚህም እምነት በስራ ይገለጻልና ከሃይማኖት እውቀት ማስፋፊያ ማህበር ጋር አብረውን ይስሩ። አገልግሎታችንን ለምትደግፉ የማህበራችን ሂሳብ ቁጥሮች በንግድ ባንክ 1024551669 በአቢሲኒያ ባንክ 73744075 በአዋሽ ባንክ 01 3205 5 39 98 00 በወጋገን ባንክ 0898056731 ለበለጠ መረጃ በስልክ ቁጥሮቻችን በ0909604152 በ0920744622 በ0911147521
ይደውሉልን። ስለ ትብብራችሁ ከልብ እናመሰግናለን።